بسم الله الرحمن الرحيم، الحمد لله رب العالمين، وبنستعين على أمور الدنيا والدين، وصلى الله وسلم على سيدنا محمد الصادق الوعد الأمين وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ودي يمين بار تلفزيون تكتاتيوش يه كإسلام تلاسر يتسنى برنامج شنو يتملكة من الجنيو كإسلام سرعات وجوستنا بلفو برنامج شلاي إسلام مهبر سرعات من دي مثل بوف برر كأستساس بعد ما استملكت النبر ዛሬ ደግሞ አላህ Subhanahu Wa Ta'ala መልካም ፈቃዱ ከሆነ ከወንድም ቢን መሊክ አብዶ ጋር የኢስላም ኢኮኖሚ ስርዓት ምን ይመስላል የሚለውን እንዲሁ ከአስተሳሰብ አንጻር እንመለከታለን። ወንድም ቢን መሊክ እንኳን ደህና መጣ። የሰው ልጅ ከሚያስፈልጉት ለማንኛውም እንቅስቃሴዎች ከሚያስፈልጉት ነገሮች ውስጥ አንዱ ገንዘብ ነው። ምድር ላይ ለመኖር እንዲሁም ደግሞ ለመቀጠል የኢኮኖሚ ስርዓት ያስፈልጋልና ኢስላም ሁለንተናዊ ስርዓት ነው ብለናል ከዚህ በፊት። የኢስላም ኢኮኖሚ ስርዓት ምን ይመስላል? የተነሳባቸውስ አስተሳሰቦች ምንድናቸው? بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على رسول الله صلى الله عليه وسلم يزي بروجرام እንግዲህ ስኮፕ ወይም ማቀፉን እንዳንዘነጋ ምናነሳቸው ነጥቦች እስልምና በጥቅሉ ስለነዚህ ጉዳዮች ምን መሰረቶችን አስቀምጧል ነው ባለፈውም ስለ ማህበራዊ ስርዓት በእስላም ምንድነው የሚለውን ስናወራ ማህበራዊ ስርዓት ውስጥ ስንገባ ወደ ዝርዝር ስንሄድ በማህበራዊ ዘርፍ ባለሙያ ሆኑ ሰዎች ዕውቀት የሚፈልጉ ነገሮች አሉ። ወደ ዝርዝር ጉዳይ ስንገባ በጥቅሉ ግን እስልምና ማህበረሰብን እንዴት ነው የሚያየው? ማህበራዊ ስርዓቶች መቆም የሚገባቸው መሰረት ዚዚ ላይ ነው ብሎ ያስቀምጣቸው መሰረቶች ፒላሮች ማይነቀነቁ መቋሚ ጥቅል እይታዎችን እስልምና ያስቀምጣቸው እነሱን ነው ያንስታን የነበረው። የፕሮግራማችንም ይዘት ከዛ ጋር የተገናኘ ስለሆነ ዛሬም እንዲሁ ይሄ ኢኮኖሚያዊ ስርዓት ብለን ስናነሳ እስልምና በጥቅሉ ሪሶርስን ሰዎች ከሪሶርስ ጋር ያላቸው ወይም ከሀብት ጋር ያላቸው ሀብትን ሰዎች ከሀብት ጋር ያላቸው ግንኙነት ሀብት ሚዛኑ ባለቤቱ ሚመስሉ ቁርአንና የነብያችን ሰለላም ሐዲሶች እንዴት ነው እነዚህ መሰረታዊ ነጥቦች አስቀምጡት የሚለውን ነው የምናየው። እና ኢንሻአላህ ወደፊት ያው በዙሪያው ኤክስፐርት ሆኑና ባለሙያ ሆኑ ሰዎች ደግሞ ዝርዝር ጉዳዮች ካፈጻጸም ጋር ታይዙ ያሉ ጉዳዮችን ያነሱበት ሂደትም ተከትሎ ይመጣል ኢንሻአላህ። ምንድነው ባለፈው ማህበራዊ ስርዓትን ስናወራ እስልምና ማህበራዊ ስርዓት የቆመው ምን ላይ ነው ብለን አውርተን ነበር። ዩኒቨርሳል ቲዮሪው እስልምና ምንድነው ብለን አውርተን ነበር። አላህ ሰውና ዩኒቨርሱ እነዚህ ሶስት ነገሮች እንዴት ነው የሚገናኙት? ፖዚሽናቸው ምንድነው? በመካከላቸው ያለው ትስስር ምን ይመስላል? ከሚለው ተነስተን ነው እያንዳንዱን እስላማዊ ቲዮሪ ምን አብራራው። ኦኬ። ኢኮኖሚክ ቲዮሪውንም ስናወራ ልክ እንደዚሁ ነው። ኢኮኖሚክ ሲስተሙን ስናወራ ይሄው ዩኒቨርሳል ቲዮሪ ካምሯችን ሊጠፋ አይገባም ለማህበራዊ ስርዓት ያነሳ ነው ማለት ነው። ኦኬ። ስለዚህ እስልምና አሁንም የኢኮኖሚያዊ ሲስተሙ አሁንም የቆመው አቂዳ ላይ ነው። ማህበራዊ ስርዓቱም አቂዳ ላይ እንደቆመ ሁሉ ኦኬ። ማህበራዊ ስርዓቱ አቂዳ ላይ ነው የቆመው ብለን አቂዳ ምንድነው ብለን ያነሳናቸው ነጥቦች አሉ። ተስተውሳቸው ከሆነ ማህበረሰብን እንዴት ነው ያው ተሰስሩ ምንድነው የሚበላለጠው በምንድነው ማህበረሰብ ሚሉ ነገሮች ልክ በኢኮኖሚያዊ ስርዓት ውስጥም እንደዚሁ ይሄ አቂዳ ስንል ማለታችን ነው የሚለው ነገር ነው መብራራት ያለበት። ይሄንን ስንይዝ ከዚህ በኋላ የሚመጡ አፈጻጸማዊ ጉዳዮች ዝርዝር ጉዳዮች በሙሉ የሚቃኙት በዚህ ግራንድ የሆነ አስተሳሰብ ይሆናል ማለት ነው። ስለዚህ መጀመሪያ አላህ Subhanahu Wa Ta'ala የሰውን ልጅ ተፈጥሮ የሚያቅ የሆነ ጌታ እንዴት እንደተፈጠረ የሚያቅ ጌታ መብላት የሚፈልግ መጠጣት የሚፈልግ የሚበርደው መልበስ የሚፈልግ መጠለያ የሚፈልግ አዎ ሲታመም መታከም የሚፈልግ ከሱ ዙሪያ ያሉ የሱን የቅርብም ሆነ እሱ ኃላፊነት የሚሰማቸውን አካላት ክፍተት መምላት የሚፈልግ የነሱን ፍላጎት ማሟላት የሚሻ ተፈጥሮ ያለው የሆነን ፍጡር ነው ምድር ላይ ያመጣው አላህ Subhanahu Wa Ta'ala። ስለዚህ ይሄንን የሰው ልጅ ፍጡር ተፈጥሮ ያከበረ የሆነ ከሱ ጋር የሚሄድ የሆነ ኢኮኖሚያዊ ስርዓቶችን አላህ ገልጾልናል። ኦኬ። የዲኑን አላማ መጨረሻ መቃሲድ ወይም አላማ ስናይ ከዲኑ
መቃሲዶች መካከል ሁለቱ ከአምስቱ ወይም ከስድስቱ ሁለቱ የሚያጠነጥኑት አንዱ እስልምና ሸሪዓ መቃሲድ ሸሪዓ እንዶ አላማው የሰዎችን ሀብት መጠበቅ ነው ገንዘብ መጠበቅ ነው ንብረት መጠበቅ ነው ሂፍዙል ማል ሂፍዙል ማል ምንለው ሁለተኛው የሰዎችን ክብር መጠበቅ ነው ወይም ደግሞ ሂፍዙል ዒርድ ምንለው ክብራቸውን መጠበቅ ሂፍዙል ማል ስንል ምን ማለት ነው በሁለት መንገድ ነው የሚገለጸው በመቃሲድ ሸሪዓ ሂፍዙል ማል ስንል አንዱ ያካበቱት ንብረት እንዳይጎዳ እንዳይዘረፍ እንዳይቃጠል የግለሰቦች ማለት ነው አዎ መጠበቅ እዚህ ውስጥ ምን ያያቸው ነጥቦች አሉ አንድ በእስልምና ውስጥ ግለሰብ የኔ የሚለው ሀብት ሊኖረው እንደሚችል እንመለከታለን የግል ባለቤትነት የግል ባለቤት መሆን እንደሚችል የሀብት ባለቤት መሆንን እስልምና የፈቀደው ነገር ከመፍቀድም አልፎ አንዱ የሸሪዓው መቃሲድ እዛ ላይ የሚያጠነጥኑት ውስጥ መሆኑን እናያለን ሁለተኛ መጠበቅ ብቻ ሳይሆን እስልምና ፕሮሞትም ያደርጋል የሸሪዓው አንዱ አላማ መቃሲድ የሰዎችን ንብረት መጠበቅ እንዳይጎዳ እንዳይወድም መጠበቅ ብቻ ሳይሆን ያለው እንዲያድግ በሰዎች መካከለም ፈታሂ በሆነ መንገድ እንዲከፋፈል ሰዎች የመስራት እድል እንዲያገኙ የሰሩትን ነገር ደግሞ በሰሩት ልክ ደግሞ የሚገባቸውን እንዲያገኙ የሚያደርጉን መርሆችንና እሴቶችን ተዛዞችን ህጎችን ሸሪዓው አስቀምጧል ስለዚህ አንዱ የሸሪዓው አላማ የሰዎችን ንብረት መጠበቅ ነው ብለናል ሌላኛው የሸሪዓው አላማ የሰዎችን ክብር መጠበቅ ነው የሰዎች ክብር ስንል ምን ማለት ነው ወይም በእንግሊዘኛ ቋንቋው ዲግኒቲ ማለት ነው የሰዎችን ክብር መጠበቅ ማለት ሰዎች እንደ ሰው ልጅ ምድር ላይ ሲኖሩ የሚያስፈልጋቸውን መሰረታዊ ፍላጎቶች ተሟልተውላቸው የሰው ልጆች ከዛ ውጪ ሊኖሩ የማይችሉ የሆኑ ለምሳሌ መጠለያ ቀደም እንዳልነው ምግብ ልብስ እና እንዲሁም ደግሞ በዙሪያቸው ያሉ ልጆቻቸውንም ሆነ ቤተሰቦቻቸውን የማብላት የማጠጣት መብታቸው ተጠብቆ የሚኖሩበት ይሄ ካልሆነ የሰው ልጅ ክብር ተናጋ ብሎ ያምናል እስልምና ስለዚህ አንዱ የሸሪዓው አላማ የሰዎችን ክብር መጠበቅ ክብራቸውን መጠበቅ ሰዎች ለመብላት ለመጠጣት ሲሉ መሰረታዊ ፍላጎታቸውን ለማሟላት ሲሉ በሰው በሌሎች ፍጡራን ዘንድ ክብራቸውን ዝቅ እንዳያደርጉ ነጻነታቸውን አሳልፈው እንዳይሰጡ ጥገኛ እንዳይሆኑ ማለት ጥገኛ እንዳይሆኑ ጥገኝነቱን ባሚያሳደርባቸው ተጽኖ መናገር ያለባቸው መናገር ያልቻሉ ጊዜ ኦኬ መተቸት ያለባቸው መተቸት ያልቻሉ ጊዜ እነተን ያለ አግባብ ማዛባት የጀመሩ ጊዜ ምክንያቱም ይጥገኝነት በፈጠረው ተጽኖ ማለት ነው ያኔ እስላም የሰው ልጆች ክብር ኮምፕሮማይዝ ተደርጓል ወይም ተናግቷል ብሎ ያምናል ስለዚህ ሸሪዓው ከመጣባቸው አንዱ አላማ የሰዎችን ክብር መጠበቅ ነው ክብር ሲባል በአንድ ወቅት ምናልባት በባርነት ተይዘው የነበሩ ሰዎችን ከባርነት ፍርአት ነጻ ማውጣት ሊሆን ይችላል ሰዎች ግን በተለያየ መልክ ለባርነት ሊጋለጡ ይችላል አንዱ ከባርነት የሚያጋልጣቸው ነገር በሰራታይ ፍላጎታቸው የሚፈጠርባቸው የባርነት ገመድ ከሌሎች ጋር እነሱ ካስጠጓቸው ሰዎች ጋር እነሱ ያንን ነገር ለማላለማጣት ያንን መሰረታዊ ፍላጎታቸው ለማሟላት ሲሉ ሙሉ ለሙሉ የራሳቸውን ውስጣዊ ነጻነትና ከእነት ጋር ያላቸውን ስስር ማዛባት ሲጀምሩ ይሄ ትልቁ ባርነት ነውና ስልምና አንዱ የመጣው ሰው ልጆችን ክብር መጠበቅ ነው ስለዚህ የሸሪዓውን መሰረታዊ አላማ سنመለከተው የሰው ልጆችን ተፈጥሮ سنመለከት ፍላጎት ከዚህ ውጪ መኖር አለመቻላቸውን እነዚህ ነገሮች ያማከለ የሆነ ፍርአት ስልምና ለሰው ልጆች ዘርግቷል በኢኮኖሚያዊ ሲስተም ውስጥ እንዴት ዘረጋ የሚለውን እናያለን እንግዲህ ባለፈው ማህበራዊ ፍርአትን በስልምና ስናይ ማህበራዊ ፍርአት በሮማን ኢምፓየር በፐርሺያን ኢምፓየር በአረቢያን ፔኒንሱላ ያኔ በነበረው የቀቢላ ፍርአት ውስጥ እና እንዲሁም በሌሎችም ስልጣኔዎች ውስጥ ምን ይመስል ነበር ማህበራዊ ፍርአት ከዛ ኢስላም በመላያ ቆሞ የሚለውን እንዳየነው ሁሉ ኢኮኖሚያዊ ፍርአትም እንዲሁ የተለያየ መገለጫዎች ኖረውታል በሶሻሊዝም ወይም በኮሙኒዝም ፍርአት ውስጥ የሀብት ፍልስፍና የራሱ የሆነ ፍልስፍና ነው ኦኬ የግለሰቦችን የግል ባለቤትነት ነጻነት ወደ ጎን የገፋ የሆነ በካፒታሊዝም ፍርአት ውስጥ ደግሞ سنመጣም እንዲሁ ግለሰቦች
ሰርተው ማግኘት በቻሉ ቁጥር እስከ መጨረሻው ልቅ ይሆነና የጋራ ይሆኑ የጋራ ተጠቃሚነትን ለማረጋጋት የሚሄድባቸው መንገዶች አናሳ ይሆኑበትን ስርዓት እናያለን። እና እስላም ጋር ስንመጣ ከነዚህ ከሁለቱ የተውጣጣ ነገር አይደለም እስላም ወይም በሁለቱ መሃል ሚዛን ለመጠበቅ ያደረገ ሳይሆን እስልምና ኢኮኖሚያዊ ስርዓት ራሱን ይቻለ ከሁለቱ መካከል ማዕቀፍ የወጣ ይሆነ ከአላህ ጋር የተቆራኘ ከዋህ ጋር የተቆራኘ የሪሶርስ ወይም የሀብት ፍልስፍናው ሰማያዊ በሆነ ራእይ የተቃኘ ሆነ ነው የእስልምና ኢኮኖሚ ስርዓት። ያቺ መለኮታዊ ተሰስሯ ከማህበራዊ ከኢኮኖሚያዊ ስርዓት ጋር ተያይዞ በዝርዝር ጉዳዮች ውስጥም እየቀጠለች ትሄዳለች። ስለዚህ ለዚህ ነው የእስልምና ኢኮኖሚያዊ ስርዓት አቂዳ ላይ ነው የቆመው። ምን መርሳት የሌለብን የሰው ልጅ ተፈጥሮ ያገናዘበ መሆኑ የሸሪዓው መቃሲዶቹ ሚዞርባቸው ነገሮች ውስጥ መሰረታዊ ነገሮች ውስጥ የተካተተ መሆኑን ማወቅ አለብን። ስለዚህ የእስልምና አቂዳ ላይ ነው የቆመው ይሄ ማህበራዊ ኢኮኖሚያዊ ስርዓት ዝርዝር ስንል እስካሁን ካየናቸው ነገሮች ምን ረዳው ምንድነው? አንዱ የሸሪዓው ዓላማ የሰዎችን ክብር መጠበቅ ነው። ገንዘብ ለገንዘብ ለንዋይ ካላቸው ፍቅር የተነሳ ክብራቸውን አጥተው ክብራቸውን ሽጠው ሙሉ ለሙሉ ሪሶርስን ያሳደዱ ከሷ ጀርባ የሩጡ ለሷ ተገዢ ሆነው وتحبون المال حبا جمالا በጣም ያየለ ፍቅር ኖሮባቸው ሁሉ ነገራቸው ሚዛናቸው ሲነጋም ሲመሽም የሚያስቡት የሚወዱትም የሚጠሉትም እሷን ከማግኘት ጋር ብቻ እሷን ከማካበት ጋር ብቻ ሆኖ የሚፈጸምን የሰው ልጆችን የክብር ወይም የመዋረድንም ሁኔታ ይከለክላል እስልምና። በተመሳሳይ መልኩ ደግሞ የሰው ልጆች በራሳቸው ስንፍናና ቸልተኝነት ሙሉ ለሙሉ ከሪሶርስ ወይም ከሀብት ራሳቸውን አግለው ባላቸው የስንፍና ወይም ያለመስራት ወይም የድክመት ምንጭ ማለት ነው ከዛ በሌሎች ላይ ጥገኛ ሆነው ጥገኛ በሆኑባቸው ሰዎች ምክንያት ለእውነት ታማኝ ለፍትህ ታማኝ የራሳቸውን አንገት ቀና ለማድረግ እነዚህን ማድረግ ሲያቀታቸው የሚፈጠርን ውርደትን ሁለቱንም ውርደቶች ነው እስልምና የሚቃወመው። ስለዚህ ለዚህ ነው ሸሪዓው አንዱ ዓላማ የሰዎችን ክብር መጠበቅ ነው ስንል ከዚህ ከማህበራዊ ከኢኮኖሚያዊ ስርዓት ጋር በእጅጉ ይቆራኛል። በፍቅርም በውዴታም ለሷ በማደር እቺን ሪሶርስ ለማግኘት የሚከፈል ማንኛውንም ክብርህን ዝቅ የማድረግም ጉዳይ ይመጣ ዝቅ በማድረግ የሚከደንም መዋረድ አቶ ደህይቶ ደግሞ በሰዎች ላይ ጥገኛ ሆኖም የሚፈጸምን መዋረድ ሁለቱንም እስልምና በማውገዝ የሰው ልጆች እንደ ሰው ልጅ ቀና እንዲሉ ስርዓታቸውን ክብራቸውን እንዲጠብቁ የሚያደርግ ሆነ የኢኮኖሚያዊ ስርዓትን ነው እስልምና ኢንትሮዲስ ያደረገው። ይሄ ምን ማለት ነው? ይሄን ደግሞ ሊሆን የሚችለው አንድ ነገር ብቻ ሲሟላ ነው። እሱም የኢኮኖሚያዊ ስርዓቱ አቂዳ ላይ ሲቆም ነው ሲመሰረት ነው። አቂዳ ላይ ሲመሰረት ነው። አቂዳ ላይ ተመሰረተ ማለት ምን ማለት ነው የሚለውን እንየው። አቂዳ ላይ ተመሰረተ ሲባል የመጀመሪያው አንደኛው አንድ ለናቅ የሚገባው ነገር ወደዚህ ምድር በእኛ ዙሪያ ያካበበን ሀብት በሙሉ ንብረትነቱ ባለቤትነቱ አላህ ነው የሚለው ይሄ ነው። አንዱ የኢኮኖሚያዊ ስርዓቱ የቆመበት አቂዳ አንዱ ይሄ ነው። المال مال الله ማለት ነው። ያ አላህ ነው። المال مال الله ሀብት ሁሉ ምናየቁስ ህይወት ያለው ሁሉም ነገር ሀብትኛን ጨምሮ ያ አላህ ነው። በዙሪያችን ያለው ሀብት ላይ እጃችን ላይ ያለው ሀብት ላይ ኪሳችን ውስጥ ያለው ሀብት በሙሉ እኛ የተወከልንበት ባለቤት ያልሆንንበት ኸሊፋ ያደረገንኛ እሱ ላይ ምትክ አድርጎን እንድንጠቀም ያደረገው የሚል ጽንሰ ሐሳብ ነው እስልምና መጀመሪያ የሚያሰርጽ። ለዚህ ነው ሁሉ ጊዜ ቁርአንን ስናይ አውአቱሁም ሚማ ሊላሂ الذي አታኩም ይላል ስጧቸው ይላል አላህ ለናንተ ከሰጣችሁ ላይ ይላል። የሰጠህ አላህ ነው ያንተ አይደለም አንተ ደግሞ ምትሰጠው የራስህ ሳይሆን ያላህ ነው ብለህ እንድታምን ግን አንተ ምን የተደረከበት የተወከልክበት ማለት ነው። وانفقوا مما جعلكم مستخلفين فيه انفاق ادرغو سطو مما جعلكم ايه بجلص يناجر الله يادرغاچو مستخلفين فيه توكاي يادرغاچو حبت لي الله ان انت اندتوكلو كادرغاچو حبت لي سطو سطو يا ان انت ادلم
ولله ما في السماوات وما في الأرض بسمايات مست بمدر مست قالوا بمولوا لما أنه لا الله لا الله نو بلو الله سبحانه وتعالى أجن عند عند كتر يأك إداو مجلج أعدر كوي قلس أتال مالتنا إيه إنديت هيو تاجنن كرس أسي زوال إنديت انكسك أسي أجنن يقراوال بلن ما السبال لبنا سلازي يه يسات أن أكال ينبرتو بالبيت كهونة ينيا እችን ንብረት የምንጠቀምበት መንገድ ለራሳችንም ለቤተሰባችንም ለማህበረሰባችንም ለሀገራችንም በዙሪያችን ላሉ አካላት በሙሉ ሀብቱን የምንጠቀምበት መንገድ በሙሉ የባለቤቱን ፍላጎት መሰረት ያደረገ መሆን ያለበት ባለቤቱ ደስ የሚለው ባለቤቱ እንዲሆን ባዘዘበት መንገድ ላይ ይደረጋል እሱ ከመጣላው መንገድ ላይ ደግሞ ይቆጣባል ለምን ባለቤቱ እሱ ስለሆነ የሱን ፍላጎት የሱን ስርዓት የሱን ህግ የሱን ተእዛዛት በሙሉ ባከበረ መልኩ ይሃብት ግልጋሎት ለይውላል ማለት ነው ይሄ ነው አቂዳው እንዴት አድርጎ እቺ እንግዲህ የእስልምና ማህበራዊ ስርዓት አቂዳ ላይ ነው ቆሞ ስንል አቂዳ አንዱ መገለጫ ነው አሁን ያነሳ ነው ምናነሳቸው 6 7 የሚሆኑ አቂዳ መገለጫዎች አሉ ይሄ ግን አንዱ ብቻውን እንዴት አድርጎ እቺ ምድር ቅርጽ ላይ አሲዛት እንደሚችል በመንኖርበት ዓለም ውስጥ ብዙ ትሪሊየን ዶላሮች ለድራግ ብዙ ትሪሊየን ዶላሮች ለኢንተርቴይንመንት ለዘፈን ለሴቶች በሚወጣበት ዓለም እንግዲህ ዓለም ላይ ከ50 ምናምን ወይም 60 የሚጠጋ ትሪሊየን ዶላር ይንቀሳቀሳል ተብሎ ነው የሚታሰበው እስከ 60 ይደርሳል ወይም ከዛም በላይ ሊሆን ይችላል ባለኝ ዳታ መሰረት ከዚህ ውስጥ ለተምህርት እና ለመሰረታዊ ለሰው ልጆች ለሚገነቡ ነገሮች የሚውለው ሲሰላ ወደ 2% አካባቢ ነው የሚሆነው ይሄ ማለት አብዛኛው ንብረት የሚውለው ሐራም ነገሮችና ምድርን በሚያፈስዷት በሚበክሏት ነገሮች በሚያበላሽዋት ነገሮች ላይ ነው ይሄ ሁሉ እንዴት በእስላማዊ ኢኮኖሚ ስርዓት ውስጥ ቅርጽ እንደሚይዝ ተመልከት ሀብቱ ያንተ አይደለም አንተ ፍላጎት ሐዋ ሻህዋ ባዘዘህ መልኩ ልታወጣት ይችላል ለምን አንተ ተወካይን ሀብቱ ላይ ስለዚህ የሰጠህና ባለቤት ነኝ ያለህን አካል ፍላጎት ያማከለ የሆነ ኢንቨስትመንት ያማከለ የሆነ አወጣጥ ሊኖርህ እንደሚገባ እስልምና ያዘሃል ማለት ነው ስለዚህ እያንዳንዱ የእስላማዊ ኢኮኖሚ ስርዓት በአንዷ ነጥብ ብቻ ምድር ያለችበትን ቀውስ የመፍታት ትልቅ አቅም እንዳለው ነው የሚያሳየው የሰው ልጅም በሰጠው ነገር ሌሎች ሰዎች ላይ አይኩራራም ለምን እሱ አይደለም ተወካይነት የተደረገው ዛ ነገር ላይ በከለከለውም ንፉግነቱም ሆነ ሰጪነቱ ከሱ ስሜትና ከሱ ማንነት ጋር የተቆራኘ አይደለም እሱ ዛ ቦታ ላይ ተወካይነት የተደረገው ተብሎ ስለተነገረውና በሰው ልጆች መካከለ ያሉት ተስስሮችን ራሱ እንዴት አድርጎ እንደሚያስተካክል ነው እናየው እስልምና ይሄ ኢኮኖሚ ስራ አስተካክ ለሰጠው ሰው የሚሰማ ስሜት ደግሞ እጅግ በጣም የተለየ እንደሆነ እስልምና ይነግራናል ማለት ከረፍት በኋላ ሐሳብን ከተና ኢንሻአላ ወዲ ፕሮግራማችን ተከታታዮች ከአፍታ ቆይታና ረፍት በኋላ ተመለሰን እንገናኛለን ርቃቸው አትዱ ፕሮግራማችን ተከታታዮች ካፍታ ቆይታና ረፍት በኋላ ተመልሰን መተናል የተነጋገርን ያለ ነው እስላም የኢኮኖሚ ስርዓቱ የሚነሳባቸው ነጥቦች ምንድናቸው የሚል ነው ከረፍት በፊት አልማሉ ማልላህ ገንዘብ ያላህ Subhanahu Wa Ta'ala ነው والناس مستخلفون فيه ሰዎች እሱ ላይ ምትክ የተደረጉ ናቸው የሚለውን በጥሩ ሁኔታ ተንተኖልናል ወንድም ይመልክ ከታይነት ምን መለከታል ኢንሻአላ ይሄ እንግዲህ አንደኛው ቅድም እንዳነሳ ነው አልማሉ ማልላህ ነው ኛ ተወካይን ንብረት ይሄ ነው እስልምና እንደ መሰረት ያስቀመጠልን ያቂዳው መገለጫ ሁለተኛው ላይ ስንመጣ እስልምና ለሪሶርስ ወይም ለሀብት ያለው እይታ ምንድነው እንዴት ነው የተመለከታት እስልምና አቂዳ ውስጥ እስልምና ለሪሶርስ ወይም ለሀብት ወይም ለገንዘብ ያለው እይታ خیر እንደሆነ ነው መልካም ነች ብሎ ነው እስልምና የሚመለከተው ሪሶርስን አዎ ሪሶርስን የተወገዘ حرام يتطلع
እርኩስ የሆነ ነገር ሳይሆን حرام ሳይሆን خير هنا نعمه አድርጎን እስልምና ያያት እችን እይታ አንዱ እስልምና ማይኮኖሚ ስርዓት ከቆመባቸው ነገሮች ነው ምክንያቱም እይታችን አፈጻጸምና ህይወታችንን ተሰስራችንን ስለሚወስን ማለት ነው እርኩስ ነች ብሎ ያየሰው ወይ ርቃታል ወይ ሲቆራኛት ከርኩስ ነገር ጋር ነው ተቆራኝት ብሎ ስለሚያስብ በጥፋተኝነት ስሜት ውስጥና በበዳይነት ስሜት ውስጥ የሚኖር ሰው ነው የሚሆነው ኦኬ ውስጡን በጸጸት አዎ ስለዚህ ሰው ስለዚህ خير አይኖረውም ለሰዎችም خير ሊሆን አይችልም ምክንያቱም ጥፋተኛ ነኝ ከርኩስ ነገር ጋር ተቆራኝቻለሁ ብሎ ነው የሚያስበው ከራቃት ደግሞ ምን ትሆናለች ሪሶርስ ሁሉ ጊዜ خير የሆኑ ሰዎች صالح የሆኑ ሰዎች ለመልካም አላማ የሚያውሉ ሰዎች ሪሶርስን ካልያዟት ሁለተኛ አማራጭን ያላት ሶስተኛ አማራጭ ያላት ሁለተኛ አማራጯ የሸርጅ መግባት ነው ሸርኛ አዎ ስለዚህ ይህንን አይነት መሰረታዊ ውድቀት በመራቅም ሆነ ከርኩስ ነገር እርኩስ ነች ብሎ ከርኩስ ጋር በመቆራኘት በሚፈጠርም የጥፋተኝነት ስሜት ነፃ የሚያወጣ የሆነ እይታ ነው ያለው እስልምና ምንድነው የሚለው እስልምና ኒዕማ አልማሉ الرجل خير له وانه لحب الخير لشديد كان زبن الله ذيك خير بلو طرطوتا اوكي وانه لحب الخير لحب الخير خير اي للمال بلو طرطوتا ويم دمو تفسيرون ستاي مال نو بقى لشديد ذيك هون بتام ادرغو وددات بلو بتام كلك يالف فكرن يستنقق نو يالو كن خير نو لحب الخير هنا خير ودوت نبياتنا صلى الله عليه وسلم منديو سيناغرو بحديثاتهم نعم مندنا نعم المال الصالح نعم المال الصالح لرجل صالح قالوا بتام انغدي انديت يا مارش نتش قالوا صالح هناش كنزم بلرو سوغار ستقراي وبتو انغلص فلذلك اسلمنا لريسورس ياسقمطو ايتا خير نغ خير اندهونج مدفو اندالهونج የሰጁት ከሷ ጋር በተቆራኙ ቁጥር ከሸር ጋር ከመጥፎ ነገር ጋር የተቆራኙ እንዳልሆኑ ነገር ግን የሚኖራቸው لحب الخير لشديد هنا ሌሎችን ነገሮች ያስረሳ አላማውን ይሳተ ownership ወይ ባለቤቱ አላህ መሆኑን ይዘነጋ ሁሉም ሰው በዙሪያ ያለው ሰው የሱ ኃላፊነት እንዳለበት ይረሳ ሰው ግን የሚፈጠረውን አደጋ ብቻ ነው እስልምና ያስጠነቀቀው እንጂ ኦኬ እቺ ኒዕማ እቺ ሪሶርስ خير ነች ኦኬ የተዛቡ አመለካከቶቻችንም እዚህ ጋር ይስተካከላሉ በዚህ ይታብ ያስባለሁ ብዙ ጊዜ እስላም ከገንዘብ ጋር ተቃራኒ እንደሆነ ዙህድን ብቻ ዙህድ የሚባለው በተዛባ ትርጉም ማለት ነው እንደዛ የሚያድርጉ ሰዎች አሉ አስሐቡል ድነዚ አህለ ሱፋዎችን የሚያነሱ ሰዎች አሉ ነቢ መሐመድ አለይሂ ሰላም አህለ ሱፋዎችን ሲያበረታቱ እንደነበረ ብዙ ሰዎች ይረሳሉ ለምሳሌ እዚህ ጋር ያህለ ሱፋ ሰዎችን እንዲው ሚስኮንሴፕሽን ለማንሳት አህለ ሱፋዎች ቁጥራቸው እስከ 400 ይደርስ ነበር ይባላል እስላምን የተቀበሉ ከመዲና ዙሪያ የተሰበሰቡ ሰዎች ናቸው መስጂድ ላይ መጥለያ ስላል ነበርቸው ነብይ ሰለላሁ ዐለይሂ ወሰለም ያረጋቸው ነበር then ስራ በተገኘ ቁጥር ወደ ስራ አስገቧቸው ነበር አንደኔ ቁጥራቸው ይጨምራል አንደኔ ይቀንሳል ነብዩ ሲሞቱ አለይሂ ሰለላሁ ዐለይሂ ወሰለም አንድም አህለ ሱፋ አልነበረ ሳቸው ሲሞቱ ሙሉ ሁሉንም ወደ ስራ አስገብተው ነበር የሞቱት ሚል እዚጋ ይሄ የዙህድ ኮንሰፕት ተስተካከለ መልኩ ልንረዳ ይገባል ዙህድነት ከድህነትና ከሀብታምነት ጋር የተቆራኘ ነገር አይደለም አንተ እንጂ ላይ ካለ የገንዘብ ወይም የሀብት ብዛት ወይም አንተ እንጂ ላይ ካለ የሀብት ማነስ ድህነት ጋር የተቆራኘ አይደለም ዛሂድነትን አላህ የገለጸው ልቦች ከሀብት ጋር ያላቸው ተስስር ደረጃ ላይ ነው አላህ ሱብሃነሁ ወተዓላ የገለጸው ዙህድን ደሃም ሆኖ ከዙህድ የራቀ ሰው አለ ሀብታምም ሆነ ከዙህድ የራቀ ሰው አለ ሀብታም ሆኖ ዛሂድ አለ የሚጠቀመው ነገር ሪሶርሱን ራሱ ላይ የሚያውልበት መንገድ ያለው ፍቅር ምንም አይነት እጁ ላይ ያለው ሀብት ላይ ምንም አይነት ቸልተኝነት ወይም ለሌሎች የማካፈል ስሜት የሌለው የራሱን ፍላጎት የመግታት ምንም ፍላጎት የሌለው ዛሬ ዓለም ላይ እንደምናየው ሰዎች ሀብት ሲኖራቸው መኪና ይገዛሉ መኪናቸው ሀብታቸው ሲጨምር ወደ መርከብ ይሻገራሉ አይ አሁን ሄሊኮፕተር ያስፈልገኛል ሊሉ ይችላሉ እያሉ ምንም አይነት የቆመ የጸና
የግል ፍላጎት ሳይኖራቸው ሲቀርና በሀብታቸው መለጠጥ ልክ ፍላጎታቸው አብሮ እየተለጠጠ የሚሄድበትን ደረጃ እንመለከታለን። ገደብ የለውም። ኢንቨስት ከማረግና ያን ሀብታቸውን ሌሎች እንዲጠቀሙ በዛ ኢንቨስትመንቶች ሌሎች የሥራ ዕድል እንዲያገኙ በዛ በሚመረተው ምርት ደግሞ ተጠቃሚዎች የተሻለ ኳሊቲ ያለው ምርት እንዲያገኙ ከመጓጓት ከመፈለግ ይልቅ ኮንሱመሪዝም ላይ ሁሌ ራሳቸው ላይ ኢንቨስት የሚያደርጉበት የራሳቸውን ፍላጎት ሻህዋ የሚያሟሉበት ደረጃ ያያየለ ሲሄድ ከዙህድ የራቀ ህይወት እንደምናየው ሁሉ በድህነቱም ውስጥ ሁሉ ጊዜ ቀደም ያለው ክብሩን ኮምፕሮማይዝ ያደረገ ሁሉ ጊዜ ጉጉቱ ፍላጎቱ ዱንያ ይሆን አው ዘርፎም ይሁን ማጅራት መጥቶም ይሁን ገሎም ይሁን ዋሽቶም ይሁን የውሸት ምስክር መስክሮም ይሁን ወይም ደግሞ ገንዘቡን ይሰጡኛል ብሎ ላሰባቸው አካላት ራሱን አመቻችቶም ይሁን ራሱን እዛም ለማድረግ ምንም ችግር ሳይኖርበት በየትኛውም መልኩ ለኢፍታዊነት ለመወገንም ምንም ችግር የሌለበት ሆኖ ግን ደሃ ነው ይሄንን ወይም ደግሞ ልክ እነዚህ ሀብት ያላቸው አካላት ሲመጡ ተነስተው የሚያጎበድድ ለምንም ለሌላ ጉዳይ ሳይሆን ላላቸው ሀብት ሲል አው ራሱን ክብር አሳልፎ ይሰጠ ሆኖ ከዙህድ የራቀ ሰው ይሄ ከዙህድ የራቀ ነው። ስለዚህ ዙህድ የሚገለጸው ቀልብህ ከዚህ ምድራዊ ንዕማው ዱንያ ጋር ሀብት ጋር ያላ ተስስር መጠን ነው ዙህድን የሚገልጸው። የሆነ ሐዲስ አለ ازهد في الدنيا يحبك الله قالوا كدنيا ራችላበል ዙህድ አድርክ ስራ ትጋ ይምጣ ግን ይጠቀሙ ሌሎች ይጠቀሙ አው አላህ Subhanahu Wa Ta'ala ለፈጠረህ አላማ ላይ አውለው ራስህን አቆይ የሷ መጥፋትም መምጣትም ያንተ ስብእና ላይ ተጽኑ የማሳደር አቅሙ ዝቅተኛ ይሁን ይሄ ዙህድ ማለት ይሄ ነው የመምጣቷ የሚሄዱም ጉዳይ ያንተ ስብእናና ከአላህ ጋር ያለህ ተስስር ላይ የምታሳድረው ተጽኖ ዝቅተኛ ሲሆን ወይም ዜሮ ሲሆን እና ይሄን ስታረግ يحبك الله الله ይወድሃል وزهد فيما ايدي الناس يحبك الناس የሰው ልጆች እጅ ላይ ካለው ነገር ደሞ አሁንም ዛሂዱን ያኔ ደሞ ሰዎች ይወድዋል አው ሰዎችም ልክ እጃቸው ላይ ገንዘብ እንዳለ አውቀ ስርስራቸው ስትሄድ ሰላምታህን ስታሳምር አው ሁኔታህን ስታስተካክል ይልቁሃል ይጠሉሃል ሁሉ ጊዜ ግን ተሰሰረህ ከነሱ ማንነት ፐርሰናሊቲ ጋር ብቻ ሆኖ እነሱ እጅ ላይ ካለው ገንዘብ ዙህድ ካረክ ወይም ወዝሃት فيما ايدي الناس ካደረክ እጃቸው ላይ ይحبከና ሰዎችም ሁሉ ጊዜ አንተን ይወዱሃል ምክንያቱም ከነሱ ገንዘብ ከነሱ ንዋይ ከነሱ ሪሶርስ ጉዳይ ይለህም የምትፈልገው እነሱን ስብእናቸው ነው የገዛ ከነሱ ከአላህ ጋር ያለችውን ትስስር ማሳመር ሊሆን ይችላል ያንተ ጉዳይ በተረፈ ከነሱ እጅ ላይ ካለው ነገር ላይ በሙሉ ዛሂድ ሆነሃል ይሄን ስታረግም ሰዎች ይወዱሃል ያከብሩሃል ብለው የተናገሩት ሐዲስ አለ ነብያችን ሰለላሁ ዐለይሂ ወሰለም ስለዚህ ሁለተኛው ያነሳን ያለነው ነጥብ ይሄ ሪሶርስ አላህ Subhanahu Wa Ta'ala በሸሪዓው እስካስቀመጣቸው አንዱ መገለጫ ኸይር ነው ይህን ኸይር ደግሞ እንዴት እንተሳሰር ሲባል ትክክለኛ የዙህድ ኮንሰፕት ያስፈልገናል ይሄንን ነው እስላም ያስቀምጠው የዙህድ ኮንሰፕቱን ከሳተ ኸይር መሆኑን ማወቃችን ብቻ አይጠቅመንም ኸይር ነው መልካም ነገር ነው ግን ትክክለኛ ከሆነ የዙህድ እይታ ጋር እርኩስ አይደለም አንራቀው እርኩስ አይደለም ይዘነው ጥፋተኝነት ስሜት አይሰማን ሁለቱንም ሚዛን እንጥብቅ ለኸይር ነገር ነውለው ነው አዎ ሚዛናይ ነውሁን ወላ ተንሰ ነሲበከ ሚነዱንያ ወላ ተንሳ ነሲበከ ሚነዱንያ ነሲበህን አትርሳ ወአህሲን ከማ አህሰነላሁ ኢለይክ ልክ እንዳሳመረብህ እንደሰጣህላ አንተም አሳምርበት በቃ ቀጥል ወደፊት ሂድ ስራበት ኢንቨስት አድርገው ስራበት ቀልብህን ጠብቃት ሁሉ ጊዜ የቀልብህ ኮሮጆ መሞላት ያለበት በአላህ ፍቅር በአላህ Subhanahu Wa Ta'ala ውዴታና የመጨረሻው የሱ ምንዳ ማግኘትን በመጓጓት ስለሆነ የሱን ፊትን በማየት በመጓጓት ስለሆነ ቀልብህ ኮሮጆ መሞላት ያለባት የቀልብህን ኮሮጆ አትሙላ በሷ እጅህ ላይ አድርገህ እንደ አንድ መሳሪያ ተጠቀምበት ይህን ኸይር ነገር ለምን ዱንያ ኸይር ስለሆነ وانه لحب الخير لشديد
صالح عجلة يعرفه صالح نجر يا معرس اللي هنا وبند هنا بنبيجاتن سلة تجلس يا معرس سلذي زهودن كهب تامم جار كدهم جار الناس تساسروا زهود كقلب جاري متساسر إني على ريسورس يعلن أي تجاري متساسر ريسورس بيني سب إن علي بيني كله جاري يعلن تساسر لي يمي أدر جون علو تاوي تسونهم لي يمي تساسر نجرنا وما لتنا إيه ولا تانية وأكيد هم قالوا جان ما شاء الله من دنو بلنا المال هو خير خير ريسورس خير نجر وركوس هذا اللي إيه نسلم الناس كان الزمن المال ما شاء الله ሶስተኛው እስላም የኢኮኖሚ ስርዓቱ ከቆመበት ነገር ውስጥ አንዱ ሰዎችን ለስራ ማዘዙ ማዘዙ አዎ አምር አዎ ሰዎችን ለአምራችነት ማዘዙ ነው ሰዎች ራሳቸውን ከስንፍናና ከቸልተኝነት እንዲጠብቁ ያስጠነቀቀበት መንገድ ላይ ይቆማል አንዱ ያቂዳው መገለጫ አላህ Subhanahu Wa Ta'ala እንግዲህ ሰዎችን ተነሱ ስሩ ብሏቸዋል ብዙ ቦታዎች ላይ አያውሽ ነው ይعملوا ولقد كرمنا بني ادم وحملناهم في البر والبحر اسمچناቸው ኮኑ ሚለው يبسم لي بحارم لي ورزقناهم من الطيبات እኛ اسمچተናቸው يبسم لي بحارم لي ይጓዙ بمركب تلልቅ መርከቦች ኮንቴነሮችን ጭነው ሳንቲም ስትወረወርበት ሳንቲም ወይ የሚሰምጥበት ትልቁ ቂያኖስ በግራም የምትመዘንን ሳንቲም የሚያሰምጥ ቂያኖስ በሺ ቶኖች የሚቆጠር መርከብ ግን ማንሳፈፍ ይችላል ሱብሃንአላህ ይሄኛ በፊዚክስ በምን በፈለግ ነው ባያንሲ ፎርስ እና ምን ይያለ ንግለጸው ችግር የለም ግን ያአላህን ጥበብ እንመልከት እዚህ ውስጥ አላህ እኮ አስመቸናቸው እንዲጓዙ አስቻልናቸው አለ የብስም ላይ ትልልቅ መኪኖች ነዳጭ ነው መኪኖች መኪናጭ ነው ሱብሃንአላህ ትልልቅ ነገሮች ምድር ላይ የብስ ላይ እንቀሰቀሳሉ ሐመልናሁም ፊል በር ብሏል አላህ እንዲሁም ሐመልናሁም ፊል ባህሪ ብሏል ወሐመልናሁም ፊል በር ወልባህር አስመቸናቸው ወረከዛስ ይሄንን እንቀሰቀሳ ሲያደርጉ በመርከብ ወራትን ተጉዘው ከአንድ ቦታ አንድ ቦታ ሲደርሱ ቃዎችን ሲያመላልሱ ወረዘቅናሁም ሚነ ጠይባት ከመልካም ነገሮች ለገስናቸው ሲስለክ ከዛስ ወፈደልናሁም على كثير ممن خلقنا تفضيلا فضل ከፈጠርናቸው ነገሮች ብዙዎቹ ከፍ ያለን ፈضل ሰጠናቸው ይላል ያገኛሉ ሪሶርስ ይሄንም እስልምና ይሄንን አዟል ነብያችን ሰለሰለም ትልቁ ዱዓቸው ውስጥ አንዱ ምንድነው اللهم اني اعوذ بك من الهم والحزن واعوذ بك من العجز والكسل ካንተ ከአجز ከስንፍና ከድክመትና ከቸልተኝነት ባንተ እጠበቃለሁ አሉ። ብዙ ሰዎች ዛሬ ቸልተኛ ናቸው። ከቤታቸው እስከ 4 ሰዓት እስከ 5 ሰዓት ተኝተው ይወጣሉ። ስራ ቦታ ከዛ በሄዱበት ቦታ በየካፌው ረጃጅም ሰዓቶችን ያሳልፋሉ። ከዛ እንዲሁ አሁንም ይሄ ስራ ቦታ ብለው ይሄዱበት ቦታ ካንዱ ክፍል አንዱ ክፍል ለራሳቸው ሳይሰሩ ሌሎችንም ሳይሰሩ ይውላሉ ከዛ ይመሻል ደሞ ወደ ቤታቸው ይመለሳሉ አዎ ምንም ነገር የለም ጭንቅ የመጣቀን አስቸኳይ ነገር የመጣቀን ደሞ ምን ያደርጋሉ የሰዎችን እጅ ይመለከታሉ ወይ ልጅ ታመመ ልጅን ትብርት ቤት አላስመዘገብኩም መሰል ነገሮችን ያነሳሉ እና ይሄ ነገር አላህ Subhanahu Wa Ta'ala አንድ ቃል ኪዳን እንደገባ መርሳት የለብንም ይሄ ያቂዳው አንዱ መሰረት ነው ሰዎች እንዲሰሩ ማዘዝ ማነሳሳት አላህ ይገባው ቃል ኪዳን ምንድነው ሰዎች ሰበብ ካደረሱ ከለፉ አላህ Subhanahu Wa Ta'ala ይሰጣቸዋል ከምን ጋር ግን አላህ ረዛቅ ነው ሰበብ ብታደርስም ባታደርስም ረዛቅነቱ እንዳለ ግን መዘንጋት የለብሽ ይሄ መረሳት የለበትም አላህ Subhanahu Wa Ta'ala ቢሰበብም ይረዝቃል بدون ሰበብም ይረዝቃል እና ወለዲ ስለዚህ والذي جعل لكم الارض ذلولا هو الذي جعل لكم الارض ذلولا فامشوا في مناكبها وكلوا من رزقه واليه النشور ايه هون تلك نطب نو ذلول معناته لك انت تغراچ جمل اجي ادل بقى يتغراچو ادرغنلاچوحال ايه كو اه ان انت سرو انجي انيا مدرن ذلول ارغنلاچوحال مريتن اه مريتن لان انت يتغراچ ها
ውስጧ ተጉዛችሁ ማደን ትችላላችሁ ማረስ ትችላላችሁ ማረስ ትችላላችሁ ውስጧ የተደበቁ ማዕድኖችን አውጣታችሁ መጠቀም ትችላላችሁ ከዛስ ብዙ ነገሮች ማለት ተቀጥራችሁ ገንዘብ ማግኘት ትችላላችሁ ማህበረሰብ ውስጥ ለሰዎች ከመከፋፈሎ ማግኘት ትችላላችሁ ከብዙ መልኮች ሰይድ ቁጥብ ረህመቱላሂ አለይሂ ወሰው ወደ ሰው ልጆች ገንዘብ የሚፈሱባቸው መሰረታዊ መንገዶች ብሎ የጠቀሳቸው ሰባት አካባቢ ነገሮች አሉ። አንዱ ያው ከአደን ይጀምራል። ግብርና ሚነራሎችን ማውጣት ተቀጥሮ መስራት ከእንደዘካ ካሉ ነገሮች ይያለ የጠቀሳቸው ሰባት መሰረታዊ ነገሮች አሉ። እነዚህ ደግሞ የሰፉ የተስፋፉ ባፈጻጸም የሰፉ ስለሚሄዱ የሰው ልጅ አንዱ ለሄዶ ቢሰካና የራሱን አቅም ዛሌ ቢያወጣ የሚገባውን ነገር ያገኛል። ይሄ በቃ ቃል ኪዳንም ነው ሱነንም ነው። አይ አላህ Subhanahu Wa Ta'ala ሱና ነው። ሰዎች በሰነፉ በተኙ ቁጥር ነው። ነብያችን ሰለላሁ ዐለይሂ ወሰለም ምን አሉ? አላህን ጌታዬ ሆይ ለኡመቶቼ ጣዋታቸው ንጋታቸውን ባርክላቸው አለ። አላሁ ባሪክ ለኡመቲ ቡኩራሁማ። አይ ይሄ ንጋታቸው የተባረከ ነው። በዛች የተባረከች ንጋት ተነስተው የተንቀሳቀሰ ሰው ምናልባት በመነሳቱና በመንቀሳቀሱ ብቻ ከዛች በረካ የተቋደሰ ይሆናል። ከጧቷ በረካ የጧቷን በረካ ደሞ የተነፈገ ሰው ያጣ ሰው የቀኑን በረካ ምናልባት ቀኑ ላይ ቢለፋም ሚያገኘው ትንሽ ሊሆን ይችላል። ምክንያቱም ለኡመቶቼ ንጋታቸውን ባርክላቸው ብለዋል ረሱል ሰለላሁ ዐለይሂ ወሰለም ዱዓ አድርገውበታል ማለት ነው። ማን ኻፈ አድለጀ ወማን አድለጀ በለገል መንዚል። ይሄ ከዚህም ጋር ይገናኛል። ሁሉ ጊዜ ትጋት ያለበት ውድቀትን ክብሩን ማጣትን የሚፈራ የሚንቀሰው ማልዶ ይነሳል። ወይ በጉዞን የተገለጸው ጉዞ ላይ ፀሐይ እንዳይመታው መሐል ላይ ፈራ ሰው በጠዋት ይነሳል። የጠዋቱን ጊዜ ያገባደዳል ጉዞን። ከዛ በኋላ ቦታው ላይ ይደርሳል ፀሐይ ሳይመታው ሳይደበድበው ሳይጎሳቆል ማለት ነው። ስለዚህ እስልምና መስራትን ማምረትን ያበረታታ መሆኑ ሶስተኛው የዚህ አቂዳ መገለጫ ነው። አዎ ያዛል። ሰዎች ከስንፍና ከወሬ ግዚያቸውን በመተኛት ከማባከን ይከለክልና ነብያችን ሰለላሁ ዐለይሂ ወሰለም እንዳሉት اللهم اني اعوذ بك من العجز والكسل ያለ ዱዓ ያደርጋል። ምድርም ዘሉለን እንደሆነችና አላህም ፈምሹ في مناكبها በጥጓ ውስጧ ተንቀሳቀሱ في مناكبها ትእዛዝ ነው። አዎ ፈምሹ في مناكبها በየዝ ጥጋ ጥጓ በደንብ ተንቀሳቀሱ ወኩሉ من رزقه ከርዝቆቿ ታገኛላችሁ እኔ ስታገኙ ደግሞ ተመገቡ وإليه النشور መመለሻቸው ደስ ወደዚሁ ነው ብሎ አላህ Subhanahu Wa Ta'ala ማዕድን በመቆፈርም ይሁን በማረስም ይሁን በማደንም ይሁን እንድንሰራና እንድንነሳሳ አላህ Subhanahu Wa Ta'ala አዞናል። ይሄ አቂዳው መገለጫቹ ሶስተኛው ነው ማለት ነው። ባረከላሁ ፊክ። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ወርቃቹ አትይዱ። ፕሮግራማችን ተከታታዮች ከአፍታ ቆይታና ረፍት በኋላ ተመልሰን መተናል። የተነጋገርን ምንገኘው ስለ እስላም ኢኮኖሚ ስርዓት ነው። የእስላም ኢኮኖሚ ስርዓት የሚቆምባቸው መሰረታዊ ሐሳቦች ምንድናቸው የሚለውን የተመለከተን ነው። ወንድም ይመልክ እነዚህ ነጥቦች የአቂዳ መገለጫ ያያልን መንገልጻቸው ነጥቦች አሉ። እስላም አቂዳም ይመነጩ ናቸው። እስላም አቂዳም ይመነጩ ናቸው። ስለዚህ መስራት መትካት አለበት ብለናል። ማይሰራ ሰው ሙስሊም ውስጥ አስፈልገም ነው። አይሰራም። ብዙ ሙስሊሞች ማንሳት ይችላል። ሰዓት ስለሌለም ይችላል። ብዙ ነብያችን ሰለላሁ ዐለይሂ ወሰለም መስጂድ አካባቢ ሲጠይቅ አይተውት ጠርተውት ገመድ ገስተህ ነው ብለው ከዛ መጥረቢያም ሰጥተውት ሄዶ የወዳደቁ እንጨቶችን ቆራርጦ እንዲሸጥ ከዛ ያንን እንዲያደርግና እዛ አካባቢ ሊያዩት እንደማይፈልግ 15 ቀን ያሉት ማለት ነው። እንዳላይ እዚ ይሄን እስክታደርግ ያሉት ምክንያቱም አላህ ሲፈጥረው የተከበረ የሰው ልጅ ወርዶ ማይት የአላህ ኸሊፋ የሆነ የሰው ልጅ ለትንሽ ይህ ሰው ሐስተት ለመመስከርም ቅርብ ነው። ሰዎችን ለመደብደብ ስርም አንገቱን ዝቅ ለማረግም ቅርብ ነው። ለብዙ ነገር ቅርብ ነውና
ኢማኑ አደጋሪ እንዳይወድቅ ይፈራል ነብያችን ሰለላሁ ዐለይሂ ወሰለም ዳሉላሁመ ኢኒ አዑዙ ቢካ ሚነል ኩፍሪ ወል ፈቅር አል ፈቅር ጌታዬ ሆይ ከኩፍርና ከፈቅር ባንተ ተጠበቃለሁ አሉ። اللهم اني اعوذ بك من الفقر والقله والذله قالوا نبياتنا صلى الله عليه وسلم اني كفقر كقله كما نس كذله فانت تطبق الله قالنا ايه نجر ايمان قداي نو ايمان هذا غاوست يودقال كاد الفقر ان يكون كاد الفقر ان يكون كفرا يبال الله يبال الله كفركو فقركو كفر اللي هون قربا يبال لنا ይሄ ነገር ጭንቅ በጣም አደገኛ ነገር ስለሆነ የሰዎችን ስራ ትጋት እስልምና በትእዛዝ መልክ አምጥቶታል። ለዛ ነው ብዙ ሚሽነሪዎች ሙስሊሙ ማህበረሰብ ውስጥ በደካማ ጎን የሚገቡበት። ይሄ ትክክለኛ መነሳት ያለበት ነጥብ ነው። በጣም ብዙ ሀገራችን ላይ አይተናል ከዚህ ከሀዲያ ጀምሮ እስከ ተለያዩ ጉዳዮች ላይ ሰዎች በጣም ውስጣቸው እየደማ ውስጣቸው እየለቀሰ ግን ደግሞ ለዛ ነገር ሲሸነፉ አይተናል። ያ ነገር የሚኖሩበት መሰረታዊ ነገር ነው እዛ ላይ ነው የቆሙትና ማለት ነው። ልጆቻቸው ጥላዋቸው ተሰደው ወደ ተለያዩ ቦታዎች ለሥራ ሽማግሌና አሮጊቶች ብቻቸውን የቀሩባቸው አጋጣሚዎች አይተናል ብዙ ቦታዎች ላይ። ንጹህ የመጠጥ ውሃ ያማገኙ በቃ እዚህ ሁላችንም በችጋር ከመናልክ ሄዱ እናንተ ብለው ልጆቻቸውን ሸኝተው እዛ ይቀሩ አዛውንቶችን እና ይሄ እንግዲህ የሰው ልጅ በመትጋቱ በመስራቱ ብቻ አይደለም የሚለወጠው መስራቱ መትጋቱ ግዴታ መሆኑ አንዱ ነው። እስልምና ግን ይቀጥላል የዚህ አቂዳ መገለጫ ይቀጥላል። ሌላኛው አራተኛው ምንድነው እስልምና ለሁሉም የማህበረሰቡ አካላት ሴኩሪቲን ይሰጣል ሲስተሙ ማህበራዊ ዋስትና ማህበራዊ ዋስትና ይሰጣል። ከዛ ማህበራዊ ዋስትና በማህበረሰብ ውስጥ ኖሮ መጠላያግንቶ በልቶ ጠጥቶ ለብሶ የመኖር ሚኒመም መስፈርቱ እንዲሟላለት ያደርጋል። ይሄ ከእስልምና ስርዓት ውስጥ አንዱ ነው። ሁሉም ሰው በመስራት ብቻ አይደለም መስራቱ አንዱ ግብአት ነው። ቅድም ያነሳነው አምስተኛው ላይ እዚህ ስንመጣ አራተኛው ላይ ሰዎች ሀብትን ሲይዙት ያ ያዙት ሀብት ላይ ሀቅ ያላቸው ሰዎች እንዳሉ እንዲያውቁ አላህ አድርጓቸዋል። ነብያችን ለዛ ነው ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን ሲልኩት እነከ ተአቲ ቀውመ ሚን አህሊ الكتاب ካሉት በኋላ በሸሃዳ ታዛቸዋለህ በሰላት ታዛቸዋለህ ከዛ ቀጥሎ በተአምሩም ቢሰደቀቲ ተኡኸዙ ሚን አግኒያኢሂም ወተረዱ ኢላ ፉቀራኢሂም ያሉት ከሀብታሞቻቸው ተሰብስበ ወደ ድሆቻቸው ላይ መካከል የምትሰጣሉ። ምክንያቱም መያዝ ይሄ ሴኩርድ መሆን አለበት ነው እንዳልኩህ ነው። አንድ ሰው 1000 ብር ካለው አንድ ሰው 10 ብር ካለው 1000 ብር ያለው ተጨማሪ የማግኘት አቅሙ ከፍ ያለ ነው 10 ብር ካለው ሰው። 1000 ብር ያለው ሰው በ100 ብር ከዚህ የሆነ ቦታ ይንቀሳቀስና ይሰራል። ስለዚህ 1000 ብር ያለው ሌላ 1000 ብር ማግኘት ይችላል 10 ብር ያለው ግን ስለዚህ ባገኘህ ቁጥር የማግኘት አቅምህ እየጨመረ ስለሚሄድ እስልምና እዚህ ጋር ባላንስ ይሰራል። ይመጣና ጡንቻ በፈረጠመ ቁጥር እስከመጨረሻው ድረስ መሄድ አትችልም። ኃላፊነትህ እየጨመረ ይሄዳል ልክ አቅምህ እየጨመረ ይሄዳል ቁጥር ያ ያንተ ኃላፊነትህ እየጨመረ መሄዱ ደግሞ ዝቅ ያሉትን እንዲያነሳቸው ያደርጋል ማለት ነው። ስለዚህ ማህበራዊ አስተና والذين هم في اموالهم حق معلوم معلوم للسائل والمحروم حق معلوم متتوق ديفايند هنا معناتنا حق دمو حق نو للسائل والمحروم لتياقينا محروم لا طو يهونوت لتكلك يتنفقوت للناسو من يهونال يسطال يسطال معناتنا. سلازي كل غزي دكاما واستنا الله برجنا ميهون بهمم ميهون በአካል ጉዳትም ይሁን በተለያዩ መንገዶች ያጣሰው በማህበረሰብ ውስጥ ሰላም ዋስትና ይሰጣዋል። حق ነው ብሎ የሚጠብ በዘካም ብቻ አይደለም ከዘካም ባለፉ በሆኑ ስርዓቶች ሲስተሞች እስልምና እነዚህ ነገሮች ማህበረሰብ ውስጥ ይጣበቃቸዋል ዋስትና ይሰጣቸዋል ማለት ነው። ስለዚህ ክብር ሁሌ እንደተጠበቀ ይቆያል ማለት ነው።
ይሄ አንድ ነገር ነው ሌላው ማህበራዊ ክፍፍሉ ነው ፍትሃዊ የሆነው እስልምና ኦኬ ማህበራዊ ክፍፍሉ እጅግ በጣም ፍትሃዊ አሁን ካልኩት ጋር ይገናኛል ኦኬ ከይላ ያኩነ ዱለተን بين الاغنياء منكم ምን እንደምትዘውሩ አው ገንዘብ ዝውውሩ በሀብታሞች መካከል እንዳይሆን በሀብታሞች መካከል ብቻ እንዳይሆን ብሎ ቁርአን በግልጽ ነው ያዘዘው ከይላ ያኩነ እንዳይሆን ዱለተን بين الاغنياء منكم ብቻ እንዳይሆን በሀብታሞች መካከል ብቻ ከአንዱ ቢሊየነር ወደ አንዱ ቢሊየነር ከአንዱ ቢሊየነር ወደ ሶስተኛው ቢሊየነር ተጠቅልሎ ሁሉም የማህበረሰቡ ሀብት ጥቂት ሰዎች እጅ ገብቷል እነሱ መካከል ነው የሚሽከረከረው ሌላው የሚያገኘው እነዚህ አግኒያዎች ሲዝናኑ ወይም የጉልበት እንትን ሲፈልጉ ከሚከፍሉት ከሚያንጠባጠቡት ነገር ኦኬ ያቺን ነው የሚወስዱ ያቺን ርዝራዥ ምንላትን ነገር ከስር ከስር እየሄደ እስልምና ይሄንን ከይላ ያኩነ ዱለተን بين الاغنياء እንዳትሆን በሀብታሞቻችሁ መካከል ብቻ ምትወዛወዝ ምትመላለስ እንዳትሆን ብሎ እስላም ያዛል ይሄ ነው ስለዚህ ምን ያዛል ዘካን ዋጅብ ያደርጋል ኦኬ ለሌሎች አካሎች የተጠበቀ የሥራ ዕድል እንዲፈጠርላቸው ያደርጋል ኦኬ ስለዚህ እኛ ሙስሊሞች እቺን የቁርአን አያ ከይላ ያኩነ ዱለተን بين الاغنياء ምትላዋን እንዴት ነው ሪያላይዝ ማድረግ የምንችለው እንዴት ነው ምድር ላይ ተጨባጭ እናረጋለን ማኖር የምንችለው የሚለው ለኛ ክሬቲቪቲ ለኛ ተጨማሪ ዕውቀት ማህበረሰባችንን አውቀን አዳዲስ ይሄንን ሰርቭ የሚያደርጉ ሚረዱ ፖሊሲዎችን ማውጣት የኢኮኖሚስቶቻችን ስራ ይሆናል ተቋማትን መመስረት አዎ ተቋማትን መመስረት ይሄንን ነገር እስልምና ጥቅል ሐሳቡን ነው እንደዚህ የሚያስቀምጠው እንዴት ነው በአግኒያዎች መካከል ብቻ የሚመላለስ የማይሆነው ለሌሎችም በፍትሃዊነት እንዲደርስ የሚደረገው የሚለውን ደግሞ ምድር ላይ ያሉ ሰዎች ጊዜው ዝርዝር ጉዳዮችን እነታው በሚፈቅደውና በሚስማማ መልክ ፖሊሲዎችን ሞዴሎችን እየቀረጹ እንዲያስፈጽሙ እስልምና መብት ይሰጣል ማለት ዝርዝር ጉዳዮችን ለኤክስፐርቶች ትቷል ዝርዝር ጉዳዮችን ለኤክስፐርቶች ትቷል ማለት ነው ሌላው ምንድነው እስላም መርሳት የሌለብን ነገር እንደ ስድስተኛ ምናነሳው ለግለሰብ የሀብት ባለቤትነት ዕውቅና ይሰጣል እስልምና ኦኬ ኦኬ ሁሉም ሀብት ማህበረሰብ ውስጥ የጋራ ነው ብሉ አይደለም ያምን ኦኬ የግለሰቦችን የማግኘት መብት የሀብት ባለቤት የመሆን መብት እስልምና ምን ይሰጣል ዕውቅና ይሰጣል አንዱ ቅድም ያነሳ ነው የሸሪዓው መቃሲድ አንዱ የሰዎችን ሀብት መጠበቅ ነው ኦኬ የሰረቀ የአንድን ግለሰብ ንብረት ይቀጣል ይቀጣል በሸሪዓው ያንን ሐድ ከተላለፈ ቅጣቱ ሙስሊም ማህበረሰብ ውስጥ ባለው ማህበረሰብ ውስጥ ይቀጣል ይሄ ግለሰብ ሀብት አለ ማለት ነው በእስልምና ሹር በውርስ ግን የእስልምናን ብንመለከተው እንዴት አድርጎ ለወንድ ለሴት ለልጅ ለልጅ ለወንድም ለናት እንዴት ሊደርስ እንደሚችል በሚስጥም ያስረዳበት መንገድ አለ ይሄ በዝርዝር ያስረዳበት መንገድ እያንዳንዱ ሰው የኔ የሚለው ሀብት በእስላም ውስጥ በሸሪዓ ውስጥ በህይወት ውስጥ ሊኖረው እንደሚችል መብት እንዳለው አላህ Subhanahu Wa Ta'ala ያሳየበት ነው ማለት ነው ሪጃሊ ነሲቡን ሚማክተሰቡ ሚማክተሰቡ وللنساء كسيب من مكتسب نصيب من مكتسبنا بلو واسال الله من فضله قدله بلو الله سبحانه وتعالى لوندوچم لسيتوچم يراساچو درشا ያላቸው الله ترفات ደሙ ጠይቁ ጭማሪ ነገር ማለት ነው بلو ማካበት ማዳበር ሀብትህን ማሳደግ እንደምትችል እስላም ይደነግጋል እንግዲህ እነዚህ ምን ተቅሳቸው ነገሮች አንድ ላይ ሰብስበን ኢንተግሬት እናደርጋቸው አንዱ አንዱን ሲመግብ አንዱ አንዱን ባላንስ ሲያደርግ የሚፈጠረውን ዓለም እስላም በዚህ ኢኮኖሚያዊ ስርዓት ውስጥ ምን አይነት ዓለም ሊፈጠር እንደሚችል ደሃም ማይኖርበትን ቢያንስ ሰዎች መሰረታዊ ፍላጎታቸው ተሟልቶ ከዛ በኋላ ያሰቡ ተረጋግተው የሚሰሩበትን ከዛ አልፈው የጋራ እድገት የሚያሳስባቸው የጋራ አካባቢያቸው ማሳደግ ለዛ አስተዋጽኦ ማድረግ የሚያሳስባቸው ትውልዶች እንዲፈጠሩ ያደርጋል አሁንኮ የጋራ ምንላቸው ነገሮች የተጎዱ ናቸው አስፋልት ይሰራል በወሩ ይበላሻል ጉርጓድ ይቦረቦራል የጋራ ሀብት ነው ያንን ለመስራት የተሰየሙ ሰዎች
አላግባብ የራሳቸውን ድርሻ ይዘው ይሄንን ከደረጃው በታች አድርገው ይሄዳሉ። ለምን ይህ ባላንስ የለም? እስላም የጋራ ሀብትን እንዴት ነው የሚያየው? የግል ሀብትን ድንበሩ የቱ ጋር ነው የሚሉ ባላንሶችን ያስቀምጣል፣ ተጠያቂነትን ያስቀምጣል። ሀብትን መመዝበር፣ የማህበረሰብን ሀብት መመዝበር በከፍተኛ ሁኔታ በእስልምና ያስቀጣል። የግለሰብን ሀብት ደግሞ መቀማት እንዲሁ ያስቀጣል። ስቴቱ መንግስቱ በየጋራ ጉዳዮችን ለማህበረሰቡ ያስተዳደረ ያለው አካል የጋራ ሀብቶችን እንዴት ይጠብቃል? ያን የጠበቀውን የጋራ ሀብት በማህበረሰብና በግለሰብ መካከል እንዴት ሚዛን ያስጠብቃል? ከግለሰቦች ውስጥ በደካማነት በእርጅና በህመም በአካል ጉድለት የተጎዱ አካሎችን እንዴት አድርጎ ነው ከጠንካሮች በወሰደው የነሱን የሚያደራጀው የነሱን መብት የሚያሟላው? تؤخذ من اغنيائهم وتردون الى فقرائهم ወደደሆች ይመለሳል። ከማን ተይዞ? ካብታሞቹ ተወስቶ ይላል። ይሄ እንግዲህ እጅግ በጣም አሁን ባለንበት ዓለም ውስጥ ያንዳንዱ ሶሻል ኢቪል የምንለው ነገር የተንሰራፈው ለምንድን ነው? ሰው በየትኛው ማጋጣሚ አለው የሚባለው አካል እሱ ላይ እንደጨከነ ከተሰማው እሱም የሱን ሀብት ለመስረቅ አይመለስም። ሹር አለው የሚባለው አካል ኃላፊነቱን ካልተወጣ አጣ የተባለው አካል ደግሞ ድንበር ጥሶ እንዲሄድ ይገደዳል። ይሄንን እንዴት ነው እስላማዊ ኢኮኖሚክ ሲስተም የሚያስተካክለው የሚለው በጣም ሊጠና የሚገባ ነገር ነው። አንደኛ እነዚህን እኛም እናነሳቸው ነው መርሆች በጥቅሉ ያነሳናቸው አንድ ለሶስት ያልናቸው ነገሮች እንዴት ነው በፖሊሲ የሚቀየሩት? እንዴት ነው በዳይሬክቲቭ በአፈጻጸም ደግሞ የሚቀየሩት? ሞዴል ሆነው ማህበረሰብ ውስጥ በምን መልክ ሊተገበሩ ይችላሉ የሚለው የባለሙያዎቹ ኃላፊነት ነው። ሊታሰብበት ይገባል፣ ሊተገበር ይገባል። በማህበረሰብ መካከለም ውይይት ሊደረግበት ይገባል። እስቲ ምንድነው እሱ እስልምና ያለው መፍትሄ ተብሎ መቅረብ አለበት። ይህም መፍትሄ የሰሙ አካላት እንዴት አድርገን ነው በፖሊሲ ደረጃ ይሄንን ነገር ለናስቀምጠው እንችለው? በአፈጻጸም ደረጃ እንዴትስ ነው ለናመጣው እንችለው የሚለውን ሊያስቡበት ይገባል። ሹር የሁሉም ማህበረሰብ የጋራ ትብብር ነው ይሄን ነገር ኡንም ያደርገው። ሹር አሁን እንግዲህ በትንሹም ቢሆን የተጀመሩ ምሳሌዎች አሉ። በማይክሮ ፋይናንስ በባንኪንግ በተወሰነ ደረጃ እነዚህ ነገሮች መጀመራቸው ነው ትልቁ ነገር። ከተጀመሩ በኋላ ግን እንዴት ነው እነዚህን የዘረዘርናቸውን መርሆች እሴቶች እስልምና ያስቀመጣቸውን የአቂዳ መገለጫዎች እየተላበሱ መሄድ የሚችሉት? ይሄን ባህሪ የራሳቸው ያረጉ መሄድ የሚችሉት እያንዳንዱ አክሽናቸው እያንዳንዱ አፈጻጸማቸው ከነዚህ ትልልቅ ግራንድ ሐሳቦች ጋር እየታየ እየተገመገመ ሊሄድና ምንፈልገው ነገር ኡን ሊደረግ የሚችለው እንዴት ነው የሚለው ሊታሰብበት ይገባል ማለት ነው። ቴንክ ዩ። እነዚህ ዳይሬክቲቭ ሆነ ወደ መሬት መውረድ አለባቸው ነው። ሌላው ያው መርሳት የሌለብን ነገር ሁል ጊዜ ሀብት ስናካብት የጋራ ሀብት የሚሆን የግል ሀብት መርሳት የሌለብን ነገር ተጽኖ ሊታይ ይገባል። አንዱ እስልምና ያስቀመጠው ነገር እሱን ተጽኖ ሊታይ ይገባል። አላህ Subhanahu Wa Ta'ala هو الذي أنشأكم من الأرض واستعمركم فيها ብሏል። ያ አላህ Subhanahu Wa Ta'ala ከሷ ምን ያደረጋችሁ ኢንሻ ያደረጋችሁና واستعمركم فيها ሷውስት ምን እንድታደርጉ እንድታሳምሯት ዲቨሎፕ እንድታደርጓት እንድታሳድጓት ያደረጋችሁ ጌታ ሲል استعمار መኖር አለበት። አንድ ሰው ወደሱ ገንዝ ወደሱ ሀብት እንዲመጣ ማህበረሰብ የኔ የሚለውን የጋራ ሀብት እንዲይዝ ያን ሀብቱን ደግሞ የሚያስተዳድርለት አካል አስቀምጦ የጤና ተቋማት እንዲሰራለት መንገድ እንዲሰራለት አይደል ትምህርት ቤት እንዲሰራለት ለማህበረሰብ የሚያስፈልጉ ነገሮችን እንዲያሟላለት አይደል ግለሰቦች ኃላፊነታቸውን ይወጣሉ የሚያስተዳድረው አካል ኃላፊነቱን ይወጣል። ግን ምንም ነገር ሳናደርግ ወደኛ ሀብት አለመምጣቱን እርግጠኛ ልንሆን ይገባል። ኦኬ ጤናማ ስላልሆነ ማለት ነው። ለምሳሌ እኔ የሆነ ነገር ኖረኝ ያንን የኖረኝን ነገር ሀብት ምንም ሳላደርገው በጊዜ ውስጥ መልሽ እየተሸጠው የሆነ ሀብት ወደኔ ይመጣል። እኔ ያ ሀብት ወደኔ ሲፈስ እኔ
ምንድን ነው የጨመርኩት እሴት ሚሊዮን እያንዳንዱ ሰው ሊያስብ ይገባል ምክንያቱም ይሄ የኢስቲዕማር አንዱ መገለጫ ስለሆነ አላህ هو الذي انشأكم من الارض واستعمركم فيها ያለ በሰውስት እንድታሳምሩ እንድትገነቡ እንድታለሙ ማልማት ማለት ነው ኢስቲዕማር እንድታለሙ ዲቨሎፕመንት እንዲኖር ማልማት እንዲኖር አዎ ማልማት እንዲኖር ነው ይላል አላህ አይደለ ስለዚህ ምንድን ነው ያለማሁት መሬት ገዝቼ ከሆነ ቤት ሰርቼበት ነው ወይ አርሽው አተክልት ቦታ አድርጌው ከነ ፍሬው ነው ወይ ምንድነው እሱ ያደረኩት ነገር የሚለውን በከፍተኛ ሁኔታ ለናስብበት ይገባል አሁን ላይ ሰዎች በአቋራጭ መንገድ ሀብት ማግኘት ይፈልጋሉ ግን ሁሉ ጊዜ የሚዘነጉት ነገር የሐላልና የሐራምን ኮንሰፕት ሲያስቡ እነሱ ያስደረጉትን አስተዋጽኦ አድ ያረጉትን የጨመሩትን እሴት ቫልዩ ሊያውቁት ይገባል ያ ካልሆነ ተጨማሪ ነገር ወደነሱ ሊመጣ ይገባል በግልጋሎት መልክ እየሰጡት በመርት መልክ እየሰጡት ሊሆን ይችላል በሰርቪስ መልክ በፕሮዳክት መልክ ሊሆን ይችላል እየሰጡት በሐሳብ መልክ ሊሆን ይችላል ያው የግልጋሎት አንዱ አካል ስለሆነ በሐሳብ ብቻ በየትኛውም ሁኔታ አንድ ሰው ወደሱ የሆነ ነገር ሲመጣ እሱ የሰጠው ነገር እንዳለ ማወቅ አለበት በተለይ ወጣቶች በወጣትነት ዘመናቸው የሥራና የምርት ጊዜያቸው ነው ያረጀን ስንሄድ በወጣትነታችን የሰራነውን ስራ ቁጭ ብለን ልንጠቀም እንችላለን ለምን እርጅና ላይ ያለነው ደክመናል ግን በ20 አመታቸው በ30 አመታቸው የ70 አመት ሰው ሚኖረውን ህይወት መኖር የሚፈልጉ ሰዎች አሉ ወጣቶቹ ነው እና ይሄን ነገር ለነጠነቀቅ ይገባል ባረከላሁ ፊክ ጥሩ ገለጻ ነበር ودي برنامجاتين تكاتايوچ زاري سنملكت ينبرو يا اسلام الاقتصادي سرعت نو انغدي اسلام الاقتصادي سرعته بنزي وانا وانا نطوش لي تغنبا نو زرزر گودايوچن ياو بزرفو يتسمارو تقوامات الحمد لله بالله سبحانه وتعالى فقد متوال بزام لي الحمد لله اكسبرتوچ وي دمو بالموياوچ علون منالبات بزيو برنامج غابزناچو ويم بليلا برنامج لاي ان شاء الله زرزر افصاصموچن قدم بنسحل الملك وندمي ملك جزاك الله خير ዳይሬክቲቭ ፖሊሲ ሆነው ወደ ማህበረሰቡ ወርደው ጥቅም ሊሰጡ የሚችሉበትን መንገድ ይፋ ያደርጋሉ በያስባለሁኝ አሁን ወደ ባንክም ወደ ማይክሮ ፋይናንስም እንዳልከው ወደ እነዛ የተዘረጉ ኮንሴፕቶች አሉ ወይ ደግሞ ጽንሰ ሐሳቦች አሉ ሰዓት ባይገድበን ኖሮ ሌሎች ሐሳቦችም ይኖራሉ በያስባለሁኝ ግን ለዛሬ ኢስላማዊ ኢኮኖሚ ስርዓትን በዚህ መልኩ በወፍ በረር ተመልክተናል ይበቃናል ኢንሻአላህ جزاكم الله خير ودي برنامجاتين تكتاتاتش بميقتلوا يا اسلام سرعات ويم ماحبراي سرعات باسلام مني مسلمين اسكمن ملكه الدرس وبالله التوفيق والسلام عليكم ورحمه الله وبركاته